እንኳን በሰላም መጣችሁ ለማለት ወዳለሁኝ ሁላችሁም እንግዲህ የቤተ ክርስቲያንን ጥሪ ሰምታችሁ ዛሬ በዚህ መካከላችን የተገኛችሁ የቤተ ክርስቲያናችን ፕሬዚደንቶች እንዲሁም የካውንስሉ ጽህፈት ቤት ኃላፊ የአዲስ አበባ ካውንስል ዋና ጸሀፊ እንዲሁም የቀድሞ መሪዎች ጥሪ የተደረጋቸው እንግዶች የሚዲያ ባለሙያዎች የተለያዩ ሶሻል ሚዲያ ባለሙያዎች የቤተ ክርስቲያንን ጥሪ ተቀብላችሁ ዛሬ በእንደዚህ አይነት ሁኔታ ስለተገኛችሁልን እጅግ አድርገን እናመሰግናለን ዛሬ እንግዲህ ቤተ በገጠማት በኢትዮጵያ ቃለዊት ቤተ ክርስቲያን በኩሬፍቱ ማዕከል ላይ በአሁን ጊዜ ባለው በከተማው መስተዳድር የገጠመንን አጠቃላይ ሁኔታዎች ለምእመናችንና ለመላው የወንጌል አማኞች ድምፃችንን ልናሰማ የተገናኘንበት ቀን ነው ከዛ በፊት የዛሬ አስ ዓመት ያንን ስፍራ ለስራ ስመጣ እስካሁን ድረስ በበሩ ላይ የተለጠፈ አንድ ቃል አለ ከነህምያ ምዕራፍ ሁለት ቁጥር 20 ላይ ተጽፎ እስካሁን ድረስ ያለ ቃል አለ ይሄ የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን የሚለው ቃል በጣም ድንቅ የሆነ የእግዚአብሔር ቃል ነው ስለዚህ ዛሬ ደግሞ ቤተ ክርስቲያን ብዙ ችግሮች የደረሰበትና የተለያዩ ተግዳሮቶች የገጠማት ጊዜ በመሆኑ በዛ ዘመን ነህሚያ በነበረው ሙሉ መነሳሳት የኢየሩሳሌም ቅጥሮች ፈርሰው ሁሉ ነገሩ ደቆ ባለበት ጊዜ ውስጥ ብቻውን በሆነበትና ነገሮች ሁሉ አይሆኑም በተባለበት ጊዜ እግዚአብሔር መከናወንን የሰጠበት ትልቅ ቃል ስለሆነ ዛሬም ያ እምነት በውስጣችን ስላለ እግዚአብሔር ትልቅ ነገርን በእኛ ያደርጋል ብዬ አስባለሁ ክብር ለእግዚአብሔር ይሁን እንደምን ሰነበታችሁ እንኳን እንዳና መጣችሁ እግዚአብሔር አምላካችን የተመሰገነ ይሁን ዛሬ እዚህ የተሰባሰብንበት ዋና ምክንያት በቢሾፕቱ ከተማ የቃለ ህይወት ንብረት የሆነ ኩሩፍቱ ማይካል ላለፉት 3ሳአምስት ዓመታት በይዞታነት ስንገለገል የቆየነው ማእከል ባጋጠመን ተግዳሮት ምክንያት ይህንን ተግዳሮት መቃወምም ለሚወክለን ደግሞ ከ10 ና 12 ሚሊዮን በላይ ለሆነው ህዝብ ማሳወቅ ማስፈላጊ ሆነ ስለሆነ ይህንን ተግዳሮት ለመቃወምም ጭምር ነው እንደ እግዚአብሔር ቃል ለመቃወም ጭምር ነው ይህንን ዛሬ እያደረግን ያለነውን የዚህ የፕሬስ መግለጫ ዝም ብለን ዘለን አይደለም የመጣ ነው ከብዙ ወራት በፊት አመታትንም እያስቆጠረ ነው ያለው ከዚህ በፊት ስናደርግ የነበረውን ልማት ለማስፋት በተደራጀ መንገድ እቅድ አዘጋጅተን ከቢሾፍቱ ከተማም ከሚመለከተው አካላት ፈቃድ ወስደን ደግሞም ብድርን ለመቀበልም ጭምር ፈቃድ ወስደን ከነሱ ግንባታ በጀመርንበት ጊዜ ውስጥ ይህንን ግንባታ የሚቃወም ደብዳቤ መጽሐፍ ሲጀመር ይህንን ነገር ለመቃወም እና ለመረዳዳት ወደ መግባባት ለመድረስ በጣም ብዙ ሂደቶችን ሄደናል መነሻው ግንባታ እንግዲህ እንደተጀመረ የተጀመረውን ግንባታ ለማስቆም ደብዳቤ ነው የተጻፈው ፈቃዱን የሰጠ አካል ነው ደብዳቤ እንደገና የተቃውሞ ደብዳቤ አቁሙ የሚባል ነገር የመጣው ይህንን ጉዳይ በመቃወም ከምመለከታቸው የቢሾፍቱ ከንቲባ ጋር ውይይት አድርገናል ውይይት አድርገናል አንዳንድ ነገሮችንም ለማለዘብም ተሞክሮ ነበረ በኋላ እያገረሸ እየጨመረ እንደገና እስከ ማሰር ድረስ ግንባታ ላይ የነበሩትን ወገኖች እስከ ማሰር እና እስከ ማስፈራራት በጣም ብዙ የመታወክ ሁኔታ ውስጥ እንድንገባ ያደረገ እርምጃዎችን ወስደዋል ከዛ አስተዳዳራዊ በሆነ መንገድ ከመግባባት ያለፈ ስለሆነ እስከ ፍርድ ቤት ድረስ ሄደን ሁከት ይወገድልን ነገር ድረስ ሄደን ይሄ ነገር ማስቆም ችለው ነበረ በኋላ እንደገና ስለቀጠለ እንደገና ስለቀጠለ ይሄን ጉዳይ ወደ ፍርድ ቤት ደርስ ነው የወሰነው ወደ ፍርድ ቤት ከሄደ በኋላ ተሟገትን ተከራከርን ፍርድ ቤት ደግሞ ለማይከሉ ለቃለ ህይወት ፈረደ ማለት በጣም ብዙ አስተዋጽኦ ስናደርገ የከረምንበትን ጉዳይ ዝም ብለን እንደዚሁ በአንድ ጊዜ ወደ አቅጣጫ ማሄድ ተገቢ ስላልሆነ ከሕግ በላይ መሆን ያለበት ክፍል ልኖር አይገባም ብለን እናምናለን ህግ ህግ ነው ህግ ለሁላችንም እኩል ማገልገል አለበት ስለዚህ ከተፈረደልንም በኋላ ከተወሰነልንም በኋላ ከህግ በላይ የሆነ ሀይል የመጠቀም ነገር ይሄ መወገዝ አለበት መጽሐፍ ቅዱሳዊም ነው ህጋዊም ነው አስተዳደራዊም ነው እና ይህንን ጉዳይ ለሚመኖቻችንም ለማስተላለፍ ለሚመለከተውም አካል ይህንን ጉዳይ ሀይ ማለት እንድችል ለማድረግ ማስቆም እንዲችል ለማድረግ ነው ይህን መግለጫ ለመስጠት የተገደድ ነው ማለት ነው ስለዚህ ይህንን መግለጫ ዝርዝሩን በኒባብ ያቀርብልናል ወንድማችን ዶክተር ኤርሚያስ ከዛ በኋላ ደግሞ የቃለ ህይወት ምእመናን ብቻም ሳይሆን የካውንስሉ አባላትም በሙሉ ይህንን ጉዳይ ሊባት እስኪገኝና እና መልክ እስኪይዝ ድረስ አስፈላጊ የሆኑ ነገሮችን ማድረግ መቀናጀት መተባበር ያስፈልጋል ይህን ነገር ጀምረነዋል ማስተካከል እስክንችል ድረስ እንቀጥላለን አስፍታል ማለት ነው ስለዚህ ቀጥሎ ወዳለው ነገር ነው አሁን ልንሄድ የምንችለው የተዘጋጀውን ነገር ያቀርብልናል ዶክተር ያርሚያስ ማለት ነው አመሰግናለሁ አላች እንግዲህ ይህንን ግድ መንግቢያ እንድትሰጠው የመግለጫውን ሙሉ ቃል አነባለሁ በኢትዮጵያ ቃሌት ቤተ ክርስቲያን የኩሩብቱ ማዕከል ይዞታ ላይ በቢሾፍቱ ከተማ አስተዳደር ከንትባ ጽህፈት ቤት ልወሰድ ያለው እርምጃ እንዲቆምልን ከኢትዮጵያ ቃሌት ቤተ ክርስቲያን የተሰጠ መግለጫ የኢትዮጵያ ቃሌዎት ቤተ ክርስቲያን በኢትዮጵያ ምድር የወንጌልን አገልግሎት ከጀመሩ አንጋፋ ቤተ እምነቶች አንዷ ስትሆን ከ1920 ዓም ጀምሮ ለ96 ዓመታት ወንጌልን በሀገር ውስጥና በመላው ዓለም በማገልገል ላይ ትገኛለች የኢትዮጵያ ቃሎት ቤተ ክርስቲያን በመላ ሀገሪቱ 11ህ አጥቢያ ቤተ ክርስቲያንና 12 ሚሊዮን አባላት ያላት አንጋፋ ቤተ እምነት ስትሆን ቤተ ክርስቲያኒቱ ከመንፈሳዊ አገልግሎቶቿ ባሻገር ሁለንተናዊ በሆኑ የአገልግሎት ዘርፎች በትምህርት በጤና በመልሶ ማቋቋም ስራዎች በከተማና በገጠር ግብርና በመላው ኢትዮጵያ ፈርቀዳጅ በሆነችበት በከርሰ ምድር ጥልቅ ውሃ ቁፋሮና ምንጭ በማጎልበት ንጹሕ ውሃን ለህብረተሰቡ በማዳረስ ረገድ ትልቅ አሻራዋን በመላው የአገራችን ክልሎች ያኖረች እና አሁንም ይህንን ተግባሯን አስፍታ የቀጠለች ቤተ ክርስቲያን ናት ቤተ ክርስቲያኒቱ ለወንጌል አገልግሎቷ ጎን ለጎን ከሚሰራቸው ህብረተሰብ ተኮር ስራዎች መካከል አንዱ በኦሮሚያ ብሔራዊ ክልላዊ መንግስት መስተዳድር በቢሾፕቱ ከተማ በቀድሞ የደርግ መንግስት የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ብሔራዊ የህፃናት ኮሚሽን በደብዳቤ ቁጥር ሂ 6 ሂ ህዝባር 63 ህዝባር 343 በቀን ሂዳር 0511981 ዓም ለትምህርት ቤት ግንባታ ለሙያ ማሰልጠኛ ለክሊኒክ አገልግሎት ለህፃናት መዋያ እና መሰል ለሆኑ የቤተ ክርስቲያንቱ አገልግሎት ይውል ዘንድ በቀድሞ አጠራር በከፍተኛ ሁለት ቀበለ 15 ውስጥ የኩሩብቱ ማዕከል ከተገለጸው ኮሚሽን ተረክባ ላለፉት አምስት ዓመታት በይዞታነት ህጋዊ በሆነ መንገድ እያለማችና እያስተዳደረች ትገኛለች ከዚህም በተጨማሪ ቤተ ክርስቲያኒቱ በተሰጣት ይዞታ ላይ ብቻ ሳትወሰን ወደ ማኅበረሰቡ ዘልቃ በመግባት በአሁኑ ወቅት በቢሾብቱ መንገዶች ላይ ለመላው ሀገሪቱ እየዋሉ ያሉትን የአካባቢ ማስዋቢያ ዛፎችና አበቦችን ያስተዋወቀችና ትምህርት የሰጠች የዘመናዊ የዶሮ የወተት ላሞች እርባታ የጓሮ አትክልት በዘመናዊ ሁኔታ ሰርታ በማሳየት ዛሬ ቢሾፕቱና አካባቢዋ ከታወቁባት የአትክልትና የወተት ተዋጽኦ ምርት እንዲሁም ዘመናዊ ዶሮ እርባታ ማስፋፋት ፈርቀዳጅ ሆና ስትሰራ ቆይታለች በተጨማሪ በቢሾፕቱ ከተማ በአዳዋ ወረዳና በሎሜ ወረዳዎች ላለፉት አምስት ዓመታት 48 ቅድመ መጀመሪያ አንደኛ እና መለስተኛ ሁለተኛ ደረጃ ትምህርት ቤቶችን በመገንባት እና አስፈላጊውን የመማር ማስተማር ግባቶችን በማሟላት ማህበረሰቡን በላቀ ደረጃ የትምህርት ተደራሽነት ያረጋገጠች ቤተ ክርስቲያን ነች ከቢሾፕቱ ከተማ ከአዳና ከሎሜ ወረዳ ከንጹህ መጠጥ ውሃ አቅርቦት በጥልቅ ጉድጓድ ቁፋሮ በምንጭ ማጎልበትና በባዮሳንድ የተበከለን ውሃ በማጥራት በጤናው ዘርፍ በኤች በኤችአይቪ ኤድስ እና መከታተል በእናቶች ስነተዋልዶ ተዋልዶ የአካባቢና የግል ንጽህና አጠባበቅ ላይ ስትሰራ ቆይታለች ቤተ ክርስቲያኒቱ ለኩሩብቶ ሐይቅ የመኖር ህልውና የሆነውን ስነ ምህዳር ከዛሬ 35 ዓመት ዓመታት በፊት ገደላማና ምድረ በዳ የነበረ ስለ ቀደምት የአካባቢ ነዋሪዎች ሕያው ምስክሮች ሲሆኑ በወቅቱ የነበረው የከተማ ልማት ሚኒስተር በደብዳቤ ቁጥር 23 ዝባር 4 ዝባር 03 ዝባር 3 ዝባር 81 በቀን 2701 1981 ዓ ም በተጻፈ ደብዳቤ ለግንባታ የማይሆኑ ቦታዎች በተለያዩ አገር በቀል ዛፎችና አትክልቶች እንዲሸፈን በሰጠው አቅጣጫ ቤተ ክርስቲያኒቱ ምግብ ለሥራ ፕሮግራም ዘርግታ። ዛሬ የኩሩብቶ ሐይቅን የሚታደግ የአካባቢ ጥበቃ ሥራ ይሁን በማድረግ የአረንጓዴ አሻራ ፈርቀዳጅ መሆኗ ሊሰመረበትና እውቅና ልሰጣት የሚገባ ተግባር ነው የቤተ ክርስቲያኒቱ ህጋዊ መሰረትን በተመለከተ በቀድሞው ስያሜው የቢሾፕቱ ከተማ አስተዳደር የምረትና የአካባቢ ጽፈት ቤት በደብዳቤ ቁጥር 10453 ዝባር 3625 ዝባር 2 በቀን 16 አስር ሁለት አም በተጻፈ ደብዳቤ የከተማው ካብኔ በቀን ሀያ አምስት ዘጠኝ ሁለት አም በወሰነው ውሳኔ መሰረት የኩሩብቶ ማእከል ይዞታ ሙሉ በሙሉ የቃለ ህይወት ቤተ ክርስቲያን መሆኑ የተረጋገጠበት ሰነድ በስማችን በተመዘገበ መረጃ መሰረት የመንግስት የግብር መክፈያ ወቅትን ሳናዛንብ በየጊዜው የከተማ መስተዳድሩ በሚያወጣው የግብር ክፍያ ታሪፍ እየከፈል እንገኛለን በዚህ ወቅትም ቤተ ክርስቲያኒቱ የያዘችውን ይዞታ በሚፈለገው ደረጃ ወቅቱ የሚጠይቀውንና ለቦታው የሚመጥነውን ግንባታ በማስጀመር ለከተማው ምረት አስተዳደርና አጠቃቀም ጽፈት ቤት እና ለብሽብቱ ከተማ አስተዳደር የኮንስትራክሽን ጽፈት ቤት ፕላን ቀርቦላቸው በባለሙያዎቻቸው ተገምግሞና ስራው እንዲቀጥል የግንባታ ፈቃድ በደብዳቤ ቁጥር ብ ዝባር ኬ ቢአይ አንድ ሶስት አንድ ስምን ዘጠኝ ሶስት በቀን አስራ ተሰጥቶን ተደርጓል ከላይ የቀረበው የሕጋውነት አግባብ በመረጃ የተደገፈ ሆኖ ሳለ የከተማ መስተዳደሩ የመረት አስተዳደር አጠቃቀም ጽበት ቤት በቢሾብቱ ከተማ አስተዳደር ከንትባ ትእዛዝ ራሳቸው ወንታ የሰጡትን ግንባታ በደብዳቤ ቁጥር 23 ኢዝባር 55 ኢዝባር 3625 በቀን 04 08 2014 ግንባታውን አቁማችሁ የሰራችሁትን አፍርሳችሁ በሰባት ቀን ውስጥ ሪፖርት አድርጉ በማለት አሳውቀውናል በተጨማሪ ሚያዛ 26 2014 ዓም የከተማው ፖሊስ የምረት አስተዳደር ሰራተኞች የቀበለው አስተዳደር ቁጥራቸው በዛ ያሉ ፖሊሶች የቤተክርስቲያኑቱን በርጥ ሰው በመግባት የግንባታ ሰራተኞችን በማዋከብ እንዲሁም የግንባታ ተቋራጭ ኃላፊውና ሰራተኞች እንዲሁም የግንባታ አማካሪውን ጭነው በመውሰድ አስረዋቸዋል ይህ ጉዳይ ህልውናን የሚጋፋ ከመሆኑ ጋር ተያይዞ በሕግ አግባብ በፍርድ ቤት እንድታይላት ሁቀት እንዲወገድ ለምስራቅ ሸዋ ከፍተኛ ቤተ ከፍተኛ ፍርድ ቤት በቀን 9092014 ም የከተማ መስተዳድር መሬት አስተዳደር ጽህፈት ቤት እያደረሰብን ያለውን በደል በመዘርዘር አቤቱታ አቅርበን በዚያው ቀን እግድ ተሰጥቶን የከተማ መስተዳድሩ ምንም አይነት እርምጃ እንዳይወስድ ተደርጓል የክርክሩ ሂደት ቀጥሎ ፍርድ ቤቱ በግራና በቀኝ በኩል ጉዳዩን በጽሁፍ በሰው ማስረጃ ካጣራ በኋላ በቀን 13-04-2015 የከተማ መስተዳድሩ የምረት አስተዳደር አጠቃቀም ጽበ ቤት ከሕግ ውጪ በቤተ ክርስቲያኑ ንብረት ውስጥ መግባቱና ማስቆሙ ስለተረጋገጠ የከተማው መስተዳድር የምረት አስተዳደር አጠቃቀም ጽበ ቤት ንብረቱን ለቆ እንዲወጣ የሚል ውሳኔ የሰጠ ቢሆንም የከተማ መስተዳድር የፍርድ ቤቱን ውሳኔ ወደ ጎን በመተው ቅጥር ግቢያችን ውስጥ በህጋዊ መንገድ እየገነባን ያለነውን ግንባታ እንድናቆም በደብዳቤ ቁጥር 31 የዝባር 3625 በቀን አም እየሰራችሁ ያለውን ግንባታ እንድታቆመ በማለት ከፍተኛ በደል እያደረሰብን ይገኛል በመሆኑም የሚመለከታቸው የፌዴራልና የኦሮሚያ ብሔራዊ ክልላዊ መንግሥት አካላት ይህ ጉዳይ የአገሪቱን አንድ ሶስተኛ የሚወክለውን የመላውን የወንጌላውያን ጉዳይ በመሆኑ የቢሾፕቱ ከተማ አስተዳደር ከቤተ ክርስቲያን ላይ እጁን እንዲያነሳ እንዲደረግልን እየጠየቅን በተጨማሪም በሀገር ውስጥና በመላው ዓለም የሚትገኙ የኢትዮጵያ ቃሌዎት ቤተ ክርስቲያን መዋቅሮች እንዲሁም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባላት የቢሾፕቱ ከተማ ከንትባ ጽፈት ቤት የቤተ ክርስቲያኒቱን ሕጋዊ ይዞታ አሳልቦ ለሌሎች ግለሰቦች ለመስጠት የሚያደርገውን እንቅስቃሴ እንዲያቆም በያላችሁበት ድምፃችሁን እንድታሰሙ ቤተ ክርስቲያን ጥሪዋን ታስተላልፋለች እግዚአብሔር ኢትዮጵያን ይባርክ የኢትዮጵያ ቃሎች ቤተ ክርስቲያን አዲስ አበባ ሄዳር 18 03 2016 ዓ ምት አመሰግናል